ቻችን ከቡባይ ተስየ ነበርውላ ጧፍና ዛንጥላ ሰጣናለች ዘህር ስለቶን ስላልን ስለቶን ሰልቶኛ ሁለትዋ ኩሻማና ዝምራ አስገብቶልናል እግዚአብሔር ይስጥልን ስለት አስራት በኩራት ያዛችሁ ቶሎ ቶሎ የመጣችሁ ስጡ ሰዓት እንዳይደብቅ ቶሎ ቶሎ የመጣችሁ ስጡ እናተ እህቴ ዱባይ ያለችሁ እህቴ ተስላላት ነበረ ቅዱስ ገብርኤልም እህቴን ስለት ሰምታሉላ አንድታች አንድ ሺህ ብር ሰጣናለች እግዚአብሔር ይስጥልን አይደም ቅምላም ገንዛለች እህቴ ስላሴ ከዱባይ ያለችበት ቦታ እግዚአብሔር ይጠብቅልን ሶስት ሺህ ብር ልካለች እግዚአብሔር ይስጥልን ስጦታ ልቀበልልን ማለት ባለችበት ቦታ ሁሉ ይጠብቅሽ በሉን ብሎ አስር ሺህ ብር ሰጥቶናል። አመስግኑልን። አስር ሺህ ብር ስለት አንድ ሺህ ብር ስለት አንድ መቶ ብር እግዚአብሔር ይስጥልን። ከአሜሪካ ባሉበት ቦታ እግዚአብሔር ይጠብቅልን። እግዚአብሔር ቅዱስ ገብርኤል ስለት ሰምቶኛል። አሜሪካን ያሉት ስለት ነው። አመስግኑላቸው እግዚአብሔር። እናታችን ተስዬ ነበረ አንድ መቶ ብር ሰጥተውናል። እግዚአብሔር ይስጥልን። እግዚአብሔርን አመስግኑላቸው። አንድ እናታችን አምሳ ብር ሰጥተውናል። የደረሰ ስለት አምስት መቶ ብር። እሺ ከፈረንሳይ ነው እግዚአብሔር ባለብን እናታ ሰጥተውናል። ቅዱስ ገብርኤል ሰምቶኛል። ስለት አንድ መቶ ብር። ስለት ጥላና ጧፍ ሰጥተውናል። ስለት አንድ ዣንጥላ። ስለት አንድ ዣንጥላ። እህቴ ተፈታይነች ባለችበት ቦታ እግዚአብሔር ፈተናውን በሰላም አስፈትኖ በሰላም ይመልስልሽ። አንድ መቶ ብር። አስራት በኩራት ከዱባይ ባለችበት ቦታ እግዚአብሔር ይጠብቅልን። አራት ሺህ ብር። ስሜን ቅዱስ ገብርኤል ያውቀዋል ብዙ ጣፍ። ስሜን ቅዱስ ገብርኤል ያውቀዋል ተስዬ ነበር። ሁለት ሺህ ብር። ስሜን ቅዱስ ገብርኤል ያውቀዋል ብዙ ብር። ስሜን ቅዱስ ገብርኤል ያውቀዋል ስለት ነው ብዙ ብር። ስለት አንድ መቶ ብር። አንድ እናታችን በቤቴ ችግር አለ፣ እኔ የማውቀው እግዚአብሔር የሚያውቀው ማንም የማያውቀው እሱ ቅዱስ ገብርኤል ይፍታልሽ በሉን። ወይዘሮ ጸገነት ሙሉጌታ ሁለት ሺህ ብር። ስርጉተ ስላሴ ዘጠኝ ሺህ ብር። አቶ ደረጃ አበበ ሁለት ሺህ ብር። ወይዘሮ ጸገነት ጌታ ሁለት ሺህ ብር ሰጥቶናል። ወረሌ በቃርኒ እግዚአብሔር ውስጥ ስጦታቸውን ይቀበልልን። ከፍ አድርጋችሁ አመስግኑላቸው። ለዛሬ ያደረሰን ዛሬን የጠበቀን ትላንትንም የጠበቀን አምላካችን ሙሉ እግዚአብሔር ሁላችንም መጪውን ጊዜ በሰላም ጠብቆ ከምንፈራው ከምንሰጋው ክፉ ነገር ሁሉ ሰውሮ እንደ ሕፃኑ ቅዱስ ቂርቆስ ልጅ ለእናቱ አስተማሪ እናት እናታችን ልጄ መከላከያ ሄዶ ነበር የዛሬ ሁለት ዓመት እንድትወጡ እናሳስባለን። የምትጀምሩም ከዚህ በኋላ ይበቃናል። አሁን ቀጥታ የምንሄደው ወደ ስርዓተ ቅዳሴ ነው። ከዚህ በኋላ መዘመር
አይፈቀድም መዘመር አይቻልም አሁንላችንም ባለንበት ቦታ ሆነን ማስቀደስ ነው የሚቻለው ቅዱስ ገብርኤል ስለተን ሰምቶኛል አንድ ጃንጥላ ሰጥቶናል እግዚአብሔር ይስጥልን ስጦታችሁን ይቀበሉልን ስጦታላችሁ የመጣችሁ ሰጣላችሁ ጫማ ደፍቶብኛል